ከ114 ሚሊዮን በላይ ለሚሆኑ ዜጎቿ መኖሪያ የሆነችው ሀገራችን ኢትዮጵያ ከነዋሪዎቿ 80% ያህሉ በገጠር ቀሪው 20% ደግሞ ከተሜ ሲሆን አብዛኛው ህዝቧ ደግሞ በደህነት ውስጥ ሆኖ የዕለት ተዕለት ኑሮን ይገፋል። ምንም እንኳን አብዛኛው ህዝቧ ከደህነት ወለል በታች ቢኖርም በተለያየ የሙያ መስክ ላይ ተሰማርተው ሚሊየነር እንዲሁም ቢሊየነሮችን ሀገራችን አፍርታለች። ለዛሬ ከነዚህ ባለሀብቶች መካከል አምስት እንስት ቱጃር ኢትዮጵያውያን ልናስተዋውቃችሁ ወደድን። አብራችሁን ተቆዩ ዘንድ እንጋብዛለን። ሁሌም እንደምንለው ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። መሰናዶን ከወደዳችሁት ላይክ፣ ለወዳጅ ዘመድ ጓደኞቻችሁ ሼር በማድረግ አድርሷቸው። ወደ ዝግጅቱ አለፍን። አምስተኛ ሊያ ከበደ። እንደ አውሮፓውያኑ አቆጣጠር ማርች 1 1978 አዲስ አበባ ኢትዮጵያ የተወለደችው ሞዴል፣ ዲዛይነር፣ ተዋናይ እንዲሁም የእናቶችና የጨቅላ ህፃናት የጤና አምባሳደር ወሊያ ለቤተሰቧ ብቸኛ ሴት ልጅ ስትሆን አራት ወንድሞች አሏት። የሁለት ልጆች እናት የሆነችው ሊያ ከበደ እጅግ ታዋቂ በሆነ ቮው መጽሔት ላይ ለሶስት ጊዜ ከቨር ላይ ወጣለች። እንደ አውሮፓውያኑ አቆጣጠር ከ2005 ጀምሮ የዓለም ጤና ድርጅት የእናቶችና የጨቅላ የጤና አምባሳደር ሆና ያገለገለች ትገኛለች። በአሁን ወቅት ሊያ ከበደ ፋውንዴሽንን መስርታ በእናቶችና ጨቅላ ህፃናት ጤና ላይ በኢትዮጵያ እንዲሁም በሌሎች አፍሪካ ሀገራት በጎ ተግባራትን በማከናወን ላይ ትገኛለች። የሊያ ከበደ ጠቅላላ ሀብት 18 ሚሊዮን ዶላር ይገመታል። አራተኛ አኪኮ ስዩም አምባዬ። የአርኬድ ቢዝነስ ግሩፕ አብዛኛውን ሼር የያዘችው አኪኮ ስዩም አምባዬ የቀድሞ ኮንስትራክተር የስዩም አምባዬ ልጅ ናት። በታላቁ የህዳሴ ግድብ፣ በወልዲያ የባቡር ግንባታ እንዲሁም በትላልቅ አገራዊ ፕሮጀክቶች የተሳተፈው አርኬድ ቢዝነስ ግሩፕ ከነዚህ በተጨማሪ በኮንስትራክሽን ማሽነሪዎች፣ ጂም፣ ስፓ እና የሎጂስቲክስ ስራዎች ላይ ተሰማርቶ ይገኛል። አኪኮ ስዩም በታዳሽ ኃይል ፕሮጀክቶች ላይም በስፋት ተሰማርታ ትገኛለች። በጠቅላላ ሀብቷ 60 ሚሊዮን ዶላርም ይገመታል። ሶስተኛ ሱሁራ ካህን። የምስራቅ ኢትዮጵያዊቷ ሱሁራ የተዋጣላት የንግድ ሰው እንደሆነች ይነገርላታል። በስሯ በርካታ ሰራተኞች ያላት ሱሁራ በጣም ብዙ መኪኖች እንዲሁም እንደ አውሮፓውያኑ አቆጣጠር በ2009 የተመሰረተው ሱሁራ ኤርዌይስ ባለቤት ናት። በጫት ንግድ ላይ የተሰማራችው ሱሁራ በቀን በርካታ መኪኖች ጫት ወደ ጎረቤት ሀገር በመላክ ለሀገራችን ከፍተኛ የውጭ ምንዛሬ ከሚያስገኙ እንስት ባለሀብት መካከሎች አንዷ ናት። ጠቅላላ ሀብቷም 200 ሚሊዮን የአሜሪካ ዶላር ይገመታል። ሁለተኛ ቤተልሔም አለሙ። ኢንተርፕረነር ቤተልሔም የሶለር ሪቨርስ መስራችና ባለቤት ነች። እንደ አውሮፓውያኑ አቆጣጠር በ2005 የተመሰረተው ሶለር ሪቨርስ ዓለም አቀፍ ብራንድ ሲሆን በአሁኑ ወቅት ከ50 በላይ ሀገሮች ላይ ተስፋፍቶ ይገኛል። እንደ አውሮፓውያኑ አቆጣጠር በ2014 በፍጥነት እያደገ ያለ የጫማ ብራንድ የሚል ስያሜ ተሰጥቶታል። በተለምዶ በረባሶ ተብሎ ከሚጠራው የጫማ አይነት ተነስታ በውበት እንዲሁም በምቾት ልዩ የሆነ ጫማ መስራት የጀመረችው ቤተልሔም አሁን ላይ በተለያዩ የዓለማችን ክፍሎች ቅርንጫፎቿን አስፋፍታ በመስራት ላይ ትገኛለች። አጠቃላይ ሀብቷም 830 ሚሊዮን ዶላር ነው። አንደኛ አዜብ መስፍን። የሚሊየነርነትን ተርታ ተሻግራ የቢሊየነርነትን ጎራ የተቆናጠጠችው የቀድሞዋ ቀዳማዊት እመቤት ወይዘሮ አዜብ መስፍን ናት። የራሷ የሆኑ የተለያዩ ድርጅቶች እንዲሁም በበርካታ ድርጅቶች ውስጥ ጠርቀም ያለ ሼሮች ያሏት ወይዘሮ አዜብ መስፍን የግዙፉ የኤፈርት ምክትል ሊቀመንበር እንደነበረች ይታወሳል። ኤፈርት በስሩ 34 ኩባንያዎችንም እንደያዘ የቅርብ ጊዜ ትውስታችን ነው። ጠቅላላ ሀብቷም 4 ቢሊዮን ዶላር ይገመታል። የዛሬን አበቃን። ቸር ሰንብቱ።